سلام سلام يوتيوب بيسوتش እንደምን አላችሁ ዛሬ ለመመልከት የምንሞክረው ቤታችን ውስጥ ወይንም ደግሞ ድርጅታችን ላይ ይሆናል ከኔትወርክ ጋር የተገናኘ ችግር ሲከሰት ይሄንን አይነት ችግር በቀላሉ ትራብል ሹት አድርጎ ችግሩን ለመፍታት የሚያስችሉ የተለያዩ የኔትወርኪንግ ትራብል ሹቲንግ ኮማንዶች አሉ እነሱን በተመለከተ ይሆናል ማለት ነው እነዚህን የኔትወርኪንግ ኮማንዶች Windows System ወይም Linux System ላይ በቀላሉ ልንጠቀማቸው የምንችላቸው ናቸው ለምሳሌ የምንጠቀመው ሲስተም Windows ከሆነ Command Prompt የሚባል ቱል አለ እሱን በመጠቀም ኔትወርክ ትራብልሹት ማድረግ እንችላለን ማለት ነው በመቀጠል በዚህ ቪዲዮ በአጠቃላይ እነዚህን የኔትወርኪንግ ኮማንዶች ምን ምንድናቸው ጥቅማቸውስ ምንድነው በተጨማሪም Windows System ላይ በተግባር እንዴት እንደምንጠቀማቸው አንድ ባንድ እንመለከታለን ለዚህ ቻናል አዲስ ከሆኑ ቻናሉን ሰብስክራይብ ማድረጎን እንዳይረሱ እስከመጨረሻው አብራችሁን ቆዩ Windows System ላይ ቀደም ብዬ ለመጥቀስ እንደሞከርኩት Command Prompt የሚባል ቱል አለ እሱን ለማስጀመር ኪቦርድ ላይ Windows Logo Plus R እንጫናለን እንደምትመለከቱት ስክሪኑ ላይ ራን ዲያሎግ ቦክስ ይከፈታል በመቀጠል CMD ብለን ከጻፍን በኋላ ኢንተር ስንጫን ስክሪኑ ላይ የምትመለከቱት ጥቁር ሰሌዳ ይከፈታል ይሄ ጥቁር ሰሌዳ ኮማንድ ፕሮምፕት ቱል በመባል ይታወቃል እንግዲህ ከዚህ ቀጥሎ የምንመለከታቸውን የኔትወርኪንግ ኮማንዶች ኤክስኪዩት የምናደርግበት ቱል ይሄ ኮማንድ ፕሮምፕት ቱል ነው ማለት ነው ቀጥታ ወደ ኔትወርኪንግ ኮማንዶቹ አመራለሁ የመጀመሪያውና ብዙ ጊዜ ኔትወርክ ላይ የሚገኝን አንድ ንቃ ተደራሽነቱን ለማረጋገጥና ከኔትወርክ ጋር የተገናኘ ችግር ለመፈተሽ ጥቅም ላይ የሚውለው ፒንግ ኮማንድ በመባል ይታወቃል አንድ ኔትወርክ ላይ የሚገኝ ንቃ ፒንግ በምናደርግበት ወቅት አጭር ሜሴጅ ኮምፒውተራችን ይልካል በመላሹ አጭር ሜሴጅ ወይም ኤኮ ከመለሰ ይህቃ ተደራሽ ነው ማለት ነው በመካከላቸው ምንም አይነት የኔትወርክ ችግር የለም ማለት ነው ጀነራል የሆነው የፒንግ ኮማንድ ፎርማቱ ፒንግ ስፔስ ሆስት ኔም ወይም ዲኤንኤስ ኔም ወይም ደግሞ አይፒ አድሬስ ነው ለምሳሌ የጎግልን ዲኤንኤስ ሰርቨር ፒንግ ማድረግ ቢያስፈልገኝ ኮማንድ ፕሮምፕት ቱል ላይ ፒንግ ብዬ ከጻፍኩ በኋላ የጎግል ዲኤንኤስ ሰርቨር 8.8.8.8 ነው ይሄ አይፒ አድሬስ እንደሚታወቀው የጎግል ዲኤንኤስ ሰርቨር ነው ፒንግ በመናደርግበት ወቅት እንደምትመለከቱት ጥሩ የሆነ ሳክሰስፉል የሆነ ሪፕላይ አለ ማለት ነው ይሄ ማለት በዚ ኮምፒውተርና በጎግል ዲኤንኤስ ሰርቨር መካከል የኔትወርክ ችግር የሌለ መሆኑን ማወቅ እንችላለን ማለት ነው እዚህ ጋር እንደምትመለከቱት የፒንግ ኮማንድ ስታቲስቲክስ ነው የምንመለከተው አራት ሜሴጆች ተልከው አራቶች ምላሽ አግኝተዋል ሎስት 0 ነው ማለት ነው 0% ሎስ ነው ያለው አፕሮክሲሜት ራውንድ ትሪፕ ታይምስ ኢን ሚሊ ሰከንድስ አቬሬጁ እንግዲህ 87 ሚሊ ሰከንድ ነው ማለት ነው ሌላ ፒንግ ኮማንድ አንሰክሰስፉል ሲሆን ለመመልከት ብንፈልግ ለምሳሌ የመጨረሻውን አይፒ አሳስተን ይሄን አይፒ አድሬስ ፒንግ ብናደርገው እንደምትመለከቱት ይሄ ኮምፒውተር ፒንግ ለማድረግ ይሞክራል ነገር ግን ሪኩዌስት ታይም አውት ይላል ማለት ነው ይሄ ማለት ይሄ አይፒ አድሬስ ተደራሽ አለመሆኑን የነገረን ነው ማለት ነው ሁለተኛውና በብዛት ጥቅም ላይ የሚውለው የኔትወርኪንግ ኮማንድ አይፒ ኮንፊግ በመባል ይታወቃል ይህ ኮማንድ ዋና ጠቀሜታው የእቃችንን የኔትወርክ መረጃ ወይንም ኢንፎርሜሽን ልክ እንደ አይፒ አድሬስ ሰብኔት ማስክና ዲፎልት ጌትዌይ የመሳሰሉትን ለማግኘት ይረዳናል ይህንን ኮማንድ ለመጠቀም ልክ እንደ ፒንግ ሁሉ ኮማንድ ፕሮምፕት ላይ ከሄድን በኋላ አይፒ ኮንፊግ ብለን ጽፈን ኢንተር እንጫናለን ማለት ነው
እንደምትመለከቱት የኔትወርክ ኢንፎርሜሽንን መመልከት እችላለሁ። ለምሳሌ የዚህ ኮምፒውተር አይፒ አድሬስ 192.168.15 ነው። ሰብኔት ማስክ፣ ዲፋልት ጌትዌይ መመልከት እንችላለን ማለት ነው። ከዚህ በተጨማሪ እንግዲህ አይፒ ኮንፊግ ሰብ ኮማንዶች ወይንም ስዊችስ በመባል የሚታወቁ አሉት ማለት ነው። ለምሳሌ አይፒ ኮንፊግ ኦል፣ አይፒ ኮንፊግ አይፒ ኮንፊግ ስላሽ ኦል ብለን ጽፈን ኢንተር ስንጫን እንደምትመለከቱት ከላይኛው በተጨማሪ ብዙ መረጃዎችን መመልከት እንችላለን ማለት ነው። ለምሳሌ ዲኤችሲፒ ሰርቨሩን መመልከት እንችላለን። ፊዚካል አድራሻውን ወይም ማክ አድሬስ በመባል የሚታወቀውን መመልከት እንችላለን ማለት ነው። ከላይ የሚለየው እንግዲህ ዝርዝር መረጃዎችን መመልከት እንችላለን። ሌላው አይፒ ኮንፊግ ስላሽ ሪሊዝ ነው። ይሄኛው ደግሞ የሚጠቅመን አሁን የያዘውን አይፒ አድራሻ ይሄ ኮምፒውተር እንዲረሳ ወይም እንዲለቀው የምናደርግበት ነው ማለት ነው። ከጻፍን በኋላ ኢንተር ስንል እንደምትመለከቱት የያዘውን አይፒ አድሬስ ይለቀዋል ማለት ነው፣ ወይም ይረሰዋል። ሌላኛው አይፒ ኮንፊግ ሪኒው የሚል ስዊች ኮማንድ ነው። ይሄኛው ኮማንድ ደግሞ በተቃራኒ ኔትወርካችን ሌላ አይፒ አድሬስ እንዲይዝ የሚያደርግ ነው ማለት ነው። እንደምትመለከቱት አይፒ ኮንፊግ ስላሽ ሪሊዝ አይፒውን ሪሊዝ ያደርጋል። ሪኒው በተቃራኒው ደግሞ አይፒ ኮንፊግ እንደ አዲስ ይቀበላል ማለት ነው። ሌላኛው አይፒ ኮንፊግ ፍላሽ ዲኤንኤስ ነው። ይሄኛው ደግሞ የዲኤንኤስ ካሹን ፍላሽ ለማድረግ የሚጠቅመኝ ነው ማለት ነው። እነዚህ ሶስት አራት ስዊች ኮማንዶች እንግዲህ የአይፒ ኮንፊግ ሰብ ኮማንዶች ናቸው ማለት ነው ዋና ዋናዎች። ሶስተኛው ኮማንድ ሆስት ኔም ኮማንድ በመባል ይታወቃል። ይህ ኮማንድ በዋናነት የሚጠቅመው በቀላሉ የማሽናችንን ሆስት ኔም ወይም ደግሞ የመለያ ስም ለማየት የሚረዳን ይሆናል። ኮንትሮል ፓናል ውስጥ ገብተን ማየት የምንችል ቢሆንም ይህ ኮማንድ ግን በቀላሉና በፍጥነት እንድናገኘው ያግዘናል ማለት ነው። ሆስት ኔም ኮምፒውተራችን ራሱን ኔትወርክ ውስጥ ከሚገኙ ሌሎች ማሽኖች ለመለየት የሚረዳ ነው። እንደ ሁለቱም ኮማንዶች ይህንን ኮማንድ ለመጠቀም ኮማንድ ፕሮምፓት ላይ ሄደን ሆስት ኔም ብለን ከጻፍን በኋላ ኢንተር ስንጫን የዚህን ኮምፒውተር ሆስት ኔም መመልከት እንችላለን ማለት ነው። ለምሳሌ ሚስተር ኤክስ ሃይፈን ፒሲ የሚለው የዚህ ኮምፒውተር ሆስት ኔም ነው ማለት ነው። ኤንኤስ ሉካፕ አራተኛው የኔትወርክ ኮኔክቲቪቲ ወይንም ግንኙነት ለመፈተሽ የሚጠቅመን የኔትወርኪንግ ኮማንድ ነው። ኤንኤስ ሉካፕ ኮማንድን በመጠቀም ማሽናችን እየተጠቀሙ ያለውን ዲኤንኤስ ሰርቪስ ኢንፍራስትራክቸር ለመፈተሽ ያግዘናል። ኤንኤስ ሉካፕ ኮምፒውተራችን የዶሜን መለያን ወደ አይፒ አድራሻ ለመቀየር እየተጠቀመው የሚገኘውን ዲኤንኤስ ሰርቨር አድራሻ ለማየት ያስችለናል። እንደሚታወቀው ለምሳሌ ኢንተርኔት በምንጠቀምበት ወቅት እያንዳንዱ ዲኤንኤስ ኔም ወደ አይፒ አድራሻ መቀየር ይኖርበታል። ይህንን ስራ የሚሰራው ዲኤንኤስ ሰርቨር በመባል ይታወቃል ማለት ነው። ይህ ዲኤንኤስ ሰርቨር የኢንተርኔት ፍጥነታችንን የሚወስነው ዋናው ነገር ነው ማለት ነው። እንደምትመለከቱት ይሄ ማሽን እየተጠቀመው ያለውን የዲኤንኤስ ሰርቪስ መመልከት ብንፈልግ ኤንኤስ ሉካፕ ብለን ከጻፍን በኋላ ኮማንድ ፕሮምፓት ላይ ኢንተር በምንጫንበት ወቅት የዲኤንኤስ ሰርቪስ እየሰጠን ያለውን ሰርቨር እና አይፒ አድራሻ አንድ ላይ መመልከት እንችላለን ማለት ነው። ከኢትዮ ቴሌኮም ይልቅ እየተጠቀሙ ያለው ይሄ ማሽን የጎግልን ዲኤንኤስ ሰርቪስ ነው ማለት ነው።
አምስተኛው የኔትወርክ ግንኙነት ወይንም ኮኔክቲቪቲ ለመፈተሽ የሚረዳን ትሬሰርት ወይንም ትሬስ ሩት በመባል የሚታወቀው ኮማንድ ነው። ይሄ ኮማንድ ዋናው ጥቅሙ ዳታው ከኮምፒውተራችን ተነስቶ እስከ መዳረሻው ድረስ የሚከተለውን መስመር ለማወቅ የሚረዳን ሆኖ እናገኘዋለን። ዳታው በመስመሩ የሚያገኘው እያንዳንዱ ራውተር ሆፕ ካውንት እንለዋለን። ለምሳሌ አራት ራውተር ውስጥ አልፎ መዳረሻው ከደረሰ ሆፕ ካውንት ቁጥሩ አራት ይሆናል ማለት ነው። ከዚህ በተጨማሪ ትሬስ ሩት ከኮምፒውተራችን እያንዳንዱ ሆፕ ካውንት ለመድረስ የሚፈጀው ጊዜ የዛን ሆፕ አይፒኤ አድሬስ መረጃ በተጨማሪ ለማግኘት የሚጠቅመን ይሆናል። ይህንን ኮማንድ ለመጠቀም ኮማንድ ፕሮምፓት ላይ ከሄድን በኋላ ትሬስ ሩት ትሬሰርት ብለን ከጻፍን በኋላ ዲኤንኤስ ኔም ወይንም ሆስት ኔም ወይንም ደግሞ አይፒ አድሬስ እንጽፋለን ማለት ነው። ለምሳሌ የሚታወቅ አይፒ አድራሻ 10.135.232.233 እዚህ አይፒ አድሬስ ለመድረስ ያለውን ሩት መመልከት እንፈልግ ከጻፍን በኋላ እንደዚህ ብለን ኢንተር እንለዋለን ማለት ነው። ስክሪኑ ላይ እንደምትመለከቱት ትሬሲንግ ሩቱ 10.135.232.233 ኦቨር ማክሲመም ኦፍ 30 ሆፕስ ይለኛል። የመጀመሪያው ሆፕ እንግዲህ አንድ ሚሊ ሰከንድ ነው የወሰደው ማለት ነው። አይፒ አድሬሱ እንደምትመለከቱት 192.168.52.54 ነው። እንደምትመለከቱት በአጠቃላይ አራት ሆፕ ካውንቶች አሉ ማለት ነው። የእያንዳንዱን የሚወስደውን የጊዜ ሰሌዳ እና አይፒ አድራሻ መመልከት እንችላለን ማለት ነው። መጨረሻ ላይ ሲጨርስ ትሬስ ኮምፕሊት ይላል ማለት ነው። በዚህ መልኩ መረጃው በየት መስመር አልፎ እንደሚደርስ መመልከት እንችላለን ማለት ነው። በስድስተኛ ደረጃ የምናገኘው የኔትወርኪንግ ኮማንድ ኔትስታት በመባል ይጠራል። ይሄ ኮማንድ ኮምፒውተራችን አሁን ላይ አክቲቭሊ የከፈታቸውን እያንዳንዱን ቲሲፒ ኮኔክሽን ለመመልከት ያግዘናል ማለት ነው። እዚሁ ጋር ኢተርኔት ስታቲስቲክስ መረጃ፣ አይፒ ራውቲንግ ቴብል እና አይፒ ቨርዥን ፎር ወይንም ሲክስ ስታቲስቲክስ መረጃዎችን ለመመልከት ያግዘናል። ለምሳሌ ምንም ፓራሜትር ሳንጠቀም ኮማንድ ፕሮምፓቱ ላይ ኔት ስታት ብለን ጽፈን ኢንተር ስንለው ይሄ ማሽን አክቲቭሊ እያዳመጣቸው ያሉትን ሁሉንም ቲሲፒ ኮኔክሽኖች መመልከት እንችላለን ማለት ነው። ከዚህም የተነሳ የኔትወርኪንግ ችግር ካለ ለማወቅ የሚረዳኝ ይሆናል ይሄን ኔት ስታት ኮማንድ ማለት ነው። ሰባተኛው የኔትወርኪንግ ኮማንድ ኤአርፒ ኮማንድ በመባል ይታወቃል። ኤአርፒ ኮማንድ ኮምፒውተራችን ላይ የተመዘገቡትን አድሬስ ሪዞሉሽን ፕሮቶኮል ወይም ባጭሩ ኤአርፒ ካሼ ያሳየናል። ይህ ኤአርፒ ካሼ አንድ ወይም ከዛ በላይ ቴብል የያዘ ሲሆን እዚህ ቴብል ላይ አይፒ አድሬስ ከተዛማጅ ኢንተርኔት ፊዚካል አድሬስ ደርቦ የሚቀመጥ ይሆናል። በጣም ብዙ ጊዜ ጥቅም ላይ የሚውለው ሃይፍን ኤ ፓራሜትር ሲሆን ይህ ኮማንድ አሁን ላይ የሁሉንም ኢንተርፌስ ኤአርፒ ካሽ ተመዝግቦ የሚገኘውን ለመመልከት ያግዘናል ማለት ነው። እንደ ሁል ጊዜ ሁሉ ኮማንድ ፕሮምፓት ከከፈትን በኋላ ኤአርፒ ብለን ጽፈን ስፔስ ሃይፍን ኤ ብለን ከጻፍን በኋላ ኢንተር ስንጫን እዚህ ማሽን ላይ ተመዝግበው የሚገኙ እያንዳንዱ አይፒ አድራሻ እና ኢንተርኔት ፊዚካል አድራሻ መመልከት እንችላለን ማለት ነው። ስምንተኛው የኔትወርኪንግ ኮማንድ ጌት ማክ ይባላል። ይሄ ኮማንድ ዋና ጠቀሜታው አንድ ማሽን በመላው ዓለም ከሚገኙ ሌሎች ማሽኖች
በተለየ ሁኔታ የሚታወቅበት አድራሻ በትክክለኛ ስያሜው ማክ አድሬስ ለማግኘት የሚጠቅመን ኮማንድ ነው። እንደሚታወቀው እያንዳንዱ ማሽን ከኔትወርክ ጋር ለመገናኘት እና ኮሚኒኬት ለማድረግ የሚጠቅመው ኔትወርክ ኢንተርፌስ ካርድ ተገጥሞላቸው የሚገኝ ሲሆን ይሄ ኔትወርክ ኢንተርፌስ ካርድ በሚመረትበት ወቅት አምራቹ ድርጅት በመላው ዓለም ልዩ የሆነ አድራሻ ወይንም ማክ አድሬስ ሰጥቶ ነው የሚያመርተው ማለት ነው። ስለዚህ ጌት ማክ ይህንን ማክ አድሬስ ለመመልከት በዋናነት ይረዳናል ማለት ነው። እንደ ሁል ጊዜ ሁሉ ኮማንድ ፕሮምፓት ከፍተን የዚህን ማሽን ማክ አድሬስ መመልከት ስንፈልግ ጌት ማክ ብለን ከጻፍን በኋላ ኢንተር ስንጫን የዚህን ኮምፒውተር ማክ አድሬስ መመልከት እንችላለን ማለት ነው። እንደምትመለከቱት ሁለት ማክ አድሬስ አለ። አንዱ የዋየርለስ ነው፣ አንዱ ደግሞ የዋይርዱ ነው ማለት ነው። ስለዚህ ጌት ማክ በዋናነት እነዚህን አድሬሶች ለመመልከት የሚያግዘን ይሆናል። በዘጠነኛ ደረጃ የምናገኘው የኔትወርኪንግ ኮማንድ ፓዝ ፒንግ ኮማንድ ሲሆን ይህ ኮማንድ የፒንግ እና የትሬሰርት ኮማንድ ጥቅሞችን አንድ ላይ አጣምሮ ይሰጠናል። በዚህም እያንዳንዱ ሆፕ ድረስ የሚወስደውን የጊዜ መጠን እና ፓኬት ስታቲስቲክስ መረጃዎችን ለመመልከት የሚረዳን ይሆናል። እንደ ሁል ጊዜው ሁሉ ኮማንድ ፕሮምፓት ከከፈትን በኋላ ፓስ ፒንግ ለምሳሌ 10.135.232.233 የዚህን አይፒ አድሬስ ፓስ ፒንግ መረጃ ማየት ብንፈልግ ስክሪኑ ላይ እንደምትመለከቱት አይፒ አድሬሱን ትሬስ ማድረግ ይጀምራል። በመቀጠል እያንዳንዱን ሆፕ አድሬስ በተጨማሪ ዝርዝር ፓኬት ስታቲስቲካል መረጃን ጨምሮ የሚያሳየን ይሆናል ማለት ነው። ይሄ ፒንግ ፓስ ፒንግ እንግዲህ መጀመሪያ ላይ እንደነገርኳችሁ የፒንግ እና የትሬሰርትን ጥቅም አጣምሮ የሚሰጠን ነው ማለት ነው። የመጨረሻው እና አስረኛ ላይ የምንመለከተው የኔትወርኪንግ ኮማንድ ሲስተም ኢንፎ በመባል ይታወቃል። ይህ ኮማንድ በጣም ዝርዝር የኮምፒውተራችንን ኮንፊግሬሽን ኢንፎርሜሽን እና ዊንዶ 10 ፒሲ ለመመልከት ያግዘናል። በዛ ያለ መረጃ ስለሆነ ሁሉንም መጥቀስ ባይቻልም ዋና ዋናዎቹን ለምሳሌ የኮምፒውተሩን ስም፣ የተጫነውን የዊንዶ ቨርዥን፣ የሲፒዩ ቁጥርና አይነት፣ የራም ኮንፊግሬሽን፣ የኔትወርክ ካርድ ዝርዝር መረጃ፣ የኮምፒውተሩን ሞዴል የመሳሰሉትን ያካትታል። ይህንን የኔትወርኪንግ ኮማንድ ለመጠቀም በተመሳሳይ ኮማንድ ፕሮምፓት ላይ ሲስተም ኢንፎ ብለን ከጻፍን በኋላ ኢንተር ስንጫን እዚህ ማሽን ጋር የተገናኙ ዝርዝር መረጃዎችን ሎድ ያደርግልኛል ማለት ነው። እንደምትመለከቱት በጣም በዛ ያለ መረጃ ነው የሚያመጣልኝ። ከዚህ ውስጥ ለምሳሌ ሆስት ኔሙ ሚስተር ኤክስ ፒሲ ይባላል። የሚጠቀመው ኦፕሬቲንግ ሲስተም ዊንዶ 10 ፕሮፌሽናል ቨርዥን ነው። ኦነሩ ሚስተር ኤክስ ይባላል። ሞዴሉን ብንመለከት ሳተላይት ኤል 55 ነው። ፕሮሰሰሩን ዋን ፕሮሰሰር ኢንስቶል ይለኛል። ከዛ በተጨማሪ ፊዚካል ቶታል ሚሞሪ ኤት ጂቢ መሆኑን ያሳየኛል ማለት ነው። እንግዲህ ሲስተም ኢንፎ ይህን እና የመሳሰሉትን መረጃዎችን ለማግኘት የሚረዳን የኔትወርኪንግ ኮማንድ ነው ማለት ነው። ኔትወርኪንግ ኮማንዶችን በተመለከተ የያዝኩላችሁ እስካሁኑ ነበር። ከወደዳችሁት ላይክ፣ ኮሜንት፣ ሼር ማድረጋችሁ እንዳትረሱ። ቻናሌን ሰብስክራይብ ካላደረጋችሁም ሰብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።